ተመልሰናል ተመልካቾቻችን። ጤና ይስጥልን። ኢትዮጵያ ዝግጅታችን የመጨረሻው ምዕራፍ ላይ ደርሷል። በዚህ የመጨረሻው ምዕራፍ ላይ እንግዲህ የማህበራዊ ትስስር ገጾች ምን ምን ጉዳዮችን አነሱ፣ የትኞቹ ደግሞ ትኩረት ስበው ሀሳብና አስተያየት ተሰጠባቸው ስንል እንመለከታለን። ማስተዋል እዚህ ስቱዲዮ ተገኝታለች፣ እነዚህ መረጃዎች ልትነግረን። እንዴት ቆየሽ ማስተዋል? ሰላም ቆይቻለሁ። እንዴት ቆያችሁ? አለን። ምን ምን ጉዳዮችን ትነግሬናለሽ? መልካም። እንግዲህ አሁን ስታነሱት የነበረው የጠቅላይ ሚኒስትሩ የእንኳን አደረሳችሁ መልእክት ነው። በተለይ ደግሞ ጥምቀት በዓል ለሚያከብሩ ለህዝበ ክርስቲያኑ የእንኳን አደረሳችሁ መልእክታቸውን ዛሬ በማህበራዊ ትስስር ገጻቸው ላይ አውጥተዋል ማለት ነው። እንግዲህ እሳቸው በመልእክታቸው እንዳሰፈሩት በዚህ የበዓል ላይ ሶስት አስደናቂ ነገሮችን እንመለከታለን ብለዋል። ኢየሱስ ክርስቶስ በተግባር ፍቅሩን ትህትናውንና ክብሩን ያሳየበት ነውና በጣም አስደናቂ የሆነ ተግባር ነው ሲሉ አንስተዋል። ኢትዮጵያ እንግዲህ የብዙ ባህሎች፣ ሃይማኖታዊ ትውፊቶች፣ ታሪካዊ ቅርሶች ሀገር ናት ያሉት ጠቅላይ ሚኒስትሩ ከሃይማኖታዊ ፋይዳነቱ ባለፈ ጥምቀት አንዱም የምንኮራበት የማይዳሰስ ቅርስ መሆኑን አንስተዋል ማለት ነው። በርካቶች እንግዲህ ያው ዛሬ ከተራ በዓል እንደመሆኑ በርካታ ምስሎችንም ሲለዋወጡ ነበር። እንግዲህ ከዚህ ጋር እያይዘን ያመጣ ነው በታላቁ ቤተ መንግስት በተካሄደው የራት ግብዣ መርሃ ግብር ላይ ወደ 800 ሺህ የሚጠጋ ዶላር ገቢ ከትኬት ሽያጭ መገኘቱን ነው የዳያስፖራ ኤጀንሲ ያስታወቀው። ይህንንም ተከትሎ በርካቶች ሲጋሩት የነበረ ሀሳብ ስለሆነ ነው እንግዲህ ዳያስፖራው ጠቅላይ ሚኒስትሩ እንደተናገሩት በተለይ ደግሞ አብሮ መደራጀትና ሌሎች የሌሎች ሀገራት ዜጎች በተለያዩ ከሀገራቸው ውጭ በሚኖሩበት ሰዓት ሀገራቸውን ለመጥቀም የሚያደርጉትን ተሞክሮ አንስተዋል። ኢትዮጵያኖችም ተደራጅተው በመቀናጀት ይህንን ካደረጉ አሁን እስካሁን ለኢትዮጵያ እያደረጉ በተለያየ መልኩ እያደረገው ያለውን ድጋፍ ደግሞ በተቀናጀ መልኩ ማድረግ እንደሚያስችላቸው አንስተዋል ማለት ነው። በጣም በርካታ ሰዎች ሲጋሩት የነበረ ጉዳይ ነው በትናንትናው ዕለት የወጣው መረጃ ማለት ነው። እንግዲህ እሳቸውም ከዚህም በኋላ ዲያስፖራው አንድነቱን አጠናክሮ ለሀገሩ እያበረከተ ያለውን አስተዋጽኦና ድጋፍ እንዲሁም በውጭ ሀገር የሚፈጥረውንም ተጽዕኖ አስቀጥሎ እንዲቀጥል ነው ያነሱት ማለት ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ በስፖርት ጉዳያችን ማንስተነዋል። በትናንትናው ዕለትም ትልቅ ጉዳይ ሆኖ የነበረው የኢትዮጵያ የ33ኛውን የአፍሪካ ዋንጫ የመጨረሻ ጨዋታ በአንድ አቻ ብታጠናቅቅም እንግዲህ ከውድድሩ ተሰናብታለች ማለት ነው። ኢትዮጵያ እንግዲህ ከሶስት ጨዋታ በአንድ ነጥብ በቡድን ግርጌ ላይ ተቀምጣ ነው የካሜሩን 33ኛ የአፍሪካ ዋንጫ ጉዞ ያጠናቀቀችው ማለት ነው። እንግዲህ የኢትዮጵያ ብሔራዊ ቡድንም በመጨረሻ ጨዋታው ከቡርኪና ፋሶ ጋር 1-1 በመውጣት ነበረ የተለያየው። ውጤቱን ተከትሎ ቡርኪና ፋሶ ወደ ቀጣዩ ዙር በአራት ነጥብ ስታልፍ ኢትዮጵያ በአንድ ነጥብ አራተኛ ደረጃን ይዛ ማጠናቀቅ ችላለች። እንግዲህ ዋሊያዎቹ አሰልጣኝ ውበቱ አባተም ለጋዜጠኞች መግለጫ ሰጥተው ነበረ። እንግዲህ በንግግራቸው እንዳጠቃላይ ከውድድሩ ብዙ ትምህርት እንደሚወሰድ ነው የጠቀሱት። ልምድም እንደሚያስፈልግና ብዙ በተለይ ደግሞ የተለያዩ እንደ ልምድም እንደጠቀማቸው ነው ቡድኑ የተናገሩት። ከዚህ ሀሳብ ባለፈም ደግሞ ብዙ ተመልካቾች አሁን ላይ ቆም ብሎ ማየት ይገባል፣ ብሔራዊ ቡድኑንም በማደራጀት በመቀናጀት በኩል ከስር ደግሞ ኮትኩቶ ማብቃት የሚለውንም ማየት አስፈላጊ ነው። በራሱ ኢትዮጵያ የመጀመሪያ ተሰናባች ብትሆንም በዚህ ውድድር መሳተፏና የሚችሉትን ጥረት ማድረጋቸው በራሱ የሚደነቅ ነው ያሉ በውጤቱም በብስጭት ብዙ ነገር የተናገሩ አሉ። ነገር ግን ይህ ለቀጣይ ጉዞ ምንድን ነው ድክመታችን የሚለውን በመንቀስ ልንሰራ የሚገባበትንም ጉዳይና ዙሪያዎች፣ አቅጣጫዎች የሚያመላክት ነው ብለዋል። ያው ጠባብ ውጤት በጠባብ እድል ቢሆንም የኢትዮጵያ ብሔራዊ ቡድን የገባው ያው ተስፋ አይቆረጥ ማለት በኳስ ጨዋታ ውስጥ በማንኛውም ጨዋታ ብዙ ተመልካች ሲጠብቅ የነበረውና ሲነጋገርበት የነበረ አንደኛው ጉዳይ ነው ማለት ነው። ከዚሁ ጋር በተያያዘ ሳናነሳ ማናልፈው እንግዲህ በጨዋታው ላይ አማኑኤል ዮሐንስ የጨዋታው ኮከብ ሆነው መመረጡንም በዚሁ መረጃ ተያይዞ የወጣው ጉዳይ ነው ማለት ነው። ወደ ሌላኛው ርዕሰ ጉዳያችን ስናልፍ እንግዲህ በቁመቱ 2.25 ሜትር የሆነው አንድ ወጣት እንግዲህ በቁመቱ ምክንያት የተለያዩ ማህበራዊ ህይወቱን እንዳከበደበት የሚያወጣ አንድ መረጃ ብዙዎች እየተጋሩት ይገኛሉ ማለት ነው። እንግዲህ በኦሮሚያ ክልል ምስራቅ ሸዋ ዞን የመቂ ከተማ ነዋሪ ነው። ነጋው ጂማ ይባላል። ይህ ወጣት እንግዲህ 24 አመቱ ነው። የሚሆነውን አልባሳት ለማግኘት እንዲሁም ጫማ ለማግኘት በጣም እንደሚቸገር ነው የተናገረው።
በተለይ ደግሞ አልባሳቶቹን አሰፍቶ ነው ለሁለት ሰው የሚሆነው ጥፍ ነው የሚከፍለው ማለት ነው። እንዲሁም 54 ቁጥር ጫማ እንደሚያደርግ ነው። ጫማውን ማግኘት ስለማይችል ከውጭ ሀገር እንግዲህ በተለያየ መልኩ በተለያየ መንገድ ለማስመጣት ይሞክራል። ትራንስፖርት ላይም እንዲሁ ቁመቱ ረጅም ስለሆነ የሁለት ሰው ቦታ ይዞ ስለሚሄድ ሁለት ሰው መክፈል ግዴታ ሆኖበታል ማለት ነው። እና በተለያየ መልኩ ግን የማህበራዊ ህይወቱን እንዳከበደው ነው የተናገረው። በተለይ ቁመቱ እንደ ማንኛውም ታዳጊ በመደበኛ መልኩ የነበረ ሲሆን ከ2005 ጀምሮ ግን በተለየ መልኩ ቁመቱ እያደገ መምጣቱን ነው የተናገረው። እንግዲህ ስምንተኛ ክፍል ተማሪ እያለ በገጠመው ህመም ምክንያት ትምህርቱን አቋርጧል። በተለያየ ምክንያትም ደግሞ ማህበራዊ ጫናውን በመፍራትም ብዙ ጊዜ የቤቱ ይቀመጥ እንደነበረ ነው ያነሳው። ነገር ግን በዛ ጊዜ በገጠመው ህመም ምክንያት በጥቁር አንበሳ ሆስፒታል ለሁለት ዓመት ሲከታተል ቆይቶ መራመድም የማይችልበት ደረጃ ነበረ። ከዛ ሲወጣ ግን በስነ ልቦናውም በርትቶ እንደወጣና ራሱን ለመግለጥም እንደ ፍርሃት እንደሌለው ነው የተናገረው። እንግዲህ ከሱ የሚበልጥ ሌላ ኢትዮጵያዊ እንዳለ በተለያዩ መገናኛ ብዙሃኖች ሰምቻለሁ። አስራት የሚባል ይላል እሱ ወደ 2.22 ሜትር እንደሆነ ነው በሚዲያው ሲናገር የሰማው ይላል። እሱ አሁን 2.25 ነው። አሁንም ከእድሜው ጋር ቁመቱ እየጨመረ እንደሆነ ነው የተናገረው። በርካቶች ምናልባት ለማስታወቂያ ስራ ብትሳተፍ ራሳን ብታሳይ ብለው ይጠይቁኛል ያለው እንግዲህ አሁን ትምህርቱን ካቋረጠበት በማታው መርሃ ግብር እንደቀጠለ ነው የተናገረው። ወደፊትም ከትምህርቱ ጎን እውቅና አግኝቶ ባህልና ቱሪዝም ላይ መስራት እንደሚፈልግ ነው የተናገረው። እንግዲህ ይህ ወጣት የብዙ ሰዎች መነጋገሪያ ሆኗል ማለት ነው። ብዙውን ጊዜ እንዲህ አይነት ጉዳዮች በተለይ ተፈጥሯዊ ናቸውና ሰዎች በጥረታቸው ያመጡት ጉዳይ ባለመሆኑ በሌሎች ሰዎች ምክንያት ጫና ሊፈጠርባቸው አይገባም፣ መሸማቀቅ ሊፈጠርባቸው አይገባም። ፈልገውት ያመጡት ነገር አይደለም። ስለዚህ እያንዳንዱ ነገር እንግዲህ ወደ መልካም እድል ነው፣ ወደ መልካም አጋጣሚ መቀየር የሚቻልበት ትልቅ እድል አለ። የሰው ልጅ ዋናው ነገሩ አእምሮ ነው እና ይህ ሰው እንደ ማንኛውም ሰው መስራት፣ ማሰብ፣ ጥረት ማድረግ ይችላል እና እንደዚህ አይነት አንዳንድ ጊዜ በማህበረሰባችን ውስጥ የሚታዩ እንዲህ አይነት ሰዎችን የማግለል የተንሸዋረረ አንዳንድ እይታዎች ለሀገር ማበረከት የሚችሉትን ትልቅ አስተዋጽኦ መፍጠር የሚችሉትን ሰዎች ላይ ጫና ያሳድራል። ዓለማችን ላይ ታላላቅ ፈጠራዎችን የሰሩት ታላላቅ ስራዎችን ከሰሩት ሰዎች ውስጥ አንዳንዶቹ ምናልባት በመደበኛው አኳኋን ወይንም እንደ ማንኛውም ሰው ያልሆኑ ይሆናሉ። አካላዊ ሁኔታቸው ወይ አእምሯዊ ሁኔታቸው እሱ ማንኛውንም ሰው ማክበር፣ ሰውን በሰውነቱ ተገቢውን ቦታ መስጠት። ምክንያቱም አንዳንድ ጊዜ እኔም በትራንስፖርት አካባቢ ያለሁኝ አንዳንድ ሰዎች ከመጠን በላይ ውፍረት ይኖራቸውና የሶስት ሰው የሁለት ሰው ቦታ ነው የያዛችሁት ክፈሉ የሚባሉበት አግባብ አለና አንዳንድ ጊዜ ሰዋዊ የሆነ ባህሪ ኖሮን ጥቂት ጊዜ ይሆናል ከነዚህ ሰዎች ጋር ሊያሳልፉ የሚችሉትና መልካምነትን በመስጠት ቢያሳልፉ የሚሉትን ሀሳብ ለማንሳት እንግዲህ ወጣቱም እንዳነሳው በዚሁ ቁመቱ ምክንያት ስራ ማግኘት እንኳን እንዳልቻለ ነው የተናገረው። ያው በቀላሉ ስራውን አቀላጥፎ አይሰራም ከተለያዩ አመለካከቶች እንዳልከው እነዚህ ነገሮች መቀየር አለባቸው። እንደውም አንዳንድ ሀገራት እኮ እነዚህን እንደ ጥሩ እድል በመጠቀም ሰዎችን በማስተዋወቅ እሱም ቀደም ብሎ እንዳለው በባህልና ቱሪዝም ውስጥ መስራት እንደሚፈልግ በድንቃድንቅ መዝገቦች ላይም ስማቸውን በማስፈር የተለየ ትኩረት ይዘው እንደውም ጥሩ የሆነ እይታ የሚፈጠርባቸው አጋጣሚዎችንም ስላላገኙ ነው እንጂ እንደዚህ አይነት ነገሮች ለበጎ የሚለወጡበት ሁኔታ አለና ያው ይህንን በደንብ ማስተዋል እንደሚገባ ነው። ሌላው እንግዲህ የኢትዮጵያ አየር መንገድ ወደ ጎንደር በትናንትናው ዕለት 22 በረራዎችን በማድረግ በክብረ ወሰንነት መመዝገቡን ጠቅሷል ማለት ነው። እንግዲህ ከዚሁ ከበዓሉ ጋር በተያያዘ በዓሉን ለማክበር ወደ ጎንደር በርካቶች ተጉዘዋል ማለት ነው። የኢትዮጵያ አየር መንገድም ወደ በዓሉ የሚጓዙ መንገደኞችን በቀን ብቻ በአንድ ቀን ብቻ ማለት ነው 22 በረራዎችን ወደ አንድ ከተማ በማድረግ ክብረ ወሰን መስበሩን ነው የተናገረው። ወደ ጥንታዊቷና ታሪካዊቷ ጎንደር ከተማ እንግዲህ በዛሬው ዕለትም የከተረ በዓል ይከበራል። ይህንን ለመታደም በርካቶች ወደዛ ተጉዘዋል። እንግዲህ አየር መንገዱም ይህንን በማድረጉ
ደስታውን ገልጿል። ለባሉንም ለሚያከብሩትም እንኳን አደረሳችሁ ብሏል። ከዚህ ጋር በተያያዘ እንግዲህ ከባሉ ጋር በተያያዘ የጤና ሚኒስቴርም እንዲሁ ማስጠንቀቂያ መልእክቱን ወይም ማሳሰቢያውን አስተላልፏል ማለት ነው። እንግዲህ በርካቶች በሚሰባሰቡበት ዘነት ክብረ በዓላት ላይ የኮቪድ ስርጭት ሊስፋፋ ስለሚችል ከዚህ ቀደም የሚደረጉትንም የራስን የመከላከል መርሆችን መተግበር እንደሚገባና በጥንቃቄ በዓሉን ማክበር እንደሚገባ ነው የተናገረው የጤና ሚኒስትር። እንግዲህ እስካሁን በኢትዮጵያ ከ7147 ሰዎች በላይ ህይወታቸውን በዚሁ ቫይረስ ስላጡ ህብረተሰቡ እንግዲህ በዓሉን ሲያከብር ከጥንቃቄ ጋር መሆን እንዳለበት ነው እየተነሳ ያለው ማለት ነው። ሌላኛው እንግዲህ የመጨረሻው መረጃችን ወደ ቴክኖሎጂ የሚወስደን ነው። BMW አንድ መኪና በቅርቡ ይፋ አድርጓል። ይህ መኪና እንግዲህ ቀለሙን የሚቀያየር መኪና ነው። ወደ ጥቁርና ነጭን ጨምሮ ወደ አራት ቀለማት ያሉት ነው። ይህ ይፋ የተደረገው እንግዲህ ተሽከርካሪ በላስ ቬጋስ ቴክኖሎጂ አውደ ርዕይ ላይ ነው የቀረበው። መኪናው ተሽከርካሪው ቀለሙን እንዲቀያይር ኢሊንክ የተባለ ቴክኖሎጂ መጠቀሙን ነው ኩባንያው ይፋ ያደረገው። እንግዲህ በስልካችን ላይ በሚጫን መተግበሪያ አማካኝነት በምንፈልገው ሰዓት መኪናችንን ቀለም ማስቀባት ሳይጠበቅብን በደቂቃዎች ውስጥ ወደምንፈልገው ቀለም በመቀየር መጠቀም እንደምንችል ነው ኩባንያው ይፋ ያደረገው። ይህ ፈጠራ እንግዲህ የበርካቶችን ቀልብ የያዘ ሆኗል ማለት ነው። እንግዲህ ቴክኖሎጂ እየተራቀቀ በሄደ ቁጥር የራሱ የጎንዮሽ እንትንም ቢኖረውም ደግሞ ጥቅሞችም አሉትና የአንድ ቀለም መኪና ቴክኖሎጂ በጣም ሳደርሽበት ሌላ አንድ መኪና ደግሞ በተለያየ ቀለም መምጣቱ የቴክኖሎጂን ምጥቀትም ነው የሚያሳየውና በርካቶች አሁን አንድ አይነት መኪና መያዝ የማይፈልጉ ሰዎች የተለያየ መኪና ከለርም አንዳንድ ጊዜ ሲደጋገም የሚያሰለቻቸው ሰዎች ይኖራሉ። እነሱ ጋር ነው እኛ ጋር እንኳን ለዚያ ደረጃ አልበቃም። መልካም መረጃዎችን ጨርሻለሁ። እንግዲህ ለዛሬ ያስኳቸው እነዚህ ነበሩ። እናመሰግናለን። መልካም ቀን። መልካም ቀን።